ሄሎ ጋይስ እንዴት ናችሁ? ዛሬ በአይዲም እንዴት ዳውንሎድ ማድረግ እንችላለን የሚለውን ለማሳየት እሞክራለሁ። አዲስ ከሆናችሁ ሰብስክራይብ በማድረግ የደውላንም ምልክት ይጫኑ። ብራውዘራችን ላይ ገብተን አይዲምን መጀመሪያ ዳውንሎድ እናደርጋለን። ቀጥታ መጀመሪያ ላይ ያለውን ሊንክ ከነካን በኋላ ዳውንሎድ ይላውን እናካለን። ዳውንሎድ ማድረግ ይጀምራል። ከትንሽ ጊዜ በኋላ ከወረደልን በኋላ እንጭነዋለን። በመቀጠል አይዲም ኢንተግሬሽን ሞጁል የሚለውን እናወርዳለን። ቀጥታ ወደ ክሮም ዌብ ሰርቪስ ቀጥታ አድ እንዲያደርገው አድ ቱ ክሮም የሚለውን እናካለን። እዚህ ጋር ማውን አድ እንለዋለን። ቼኪንግ ይልና ከዛ በኋላ ቀጥታ አይዲም ዳውንሎደር ማናጀሩ ኤክስቴንሽን ፎር ጉግል ክሮም ላይ ኢንስቶልድ ሆኗል ብሎ ይነግረናል። ስለዚህ ቼክ ለማድረግ ሞር ቱልስ እንገባለን። ከዛም በኋላ ይሄው ቼክ እናደርጋለን። ኤክስቴንሽን ውስጥ ገብተን ቼክ እናደርጋለን። ኦሬዲ ኦን ሆኗል። ስለዚህ አሁን እንደፈለግን ቀጥታ ዩቲዩብ ላይ ገብተን ቼክ ማድረግ እንችላለን። ዩቲዩብ ላይ እንገባለን። ለምሳሌ አሁን ላይ የታየ ያለውን የዲሽ ታጊናን ሰርች ብናደርግ የዲሽ ታጊናን ሰርች ስናደርግ ከላይ ይሄው ምልክት ይመጣልናል። በፈለግነው የቪዲዮ አማራጮች እንመርጣለን። ይሄው ስታርት ዳውንሎድ ስንለው በቀጥታ ዳውንሎድ ያደርግልናል ማለት ነው። ሌላውን ደግሞ ከፈለግን እዚህ ጋር እንምረጥና ቪዲዮ ዳውንሎድ ለማድረግ አሁንም አማራጭ አለን። በፈለግነው የቪዲዮ ጥራት ሴሌክት አድርገን እንነካለን። አሁንም ይሄንንም ስታርት ዳውንሎድ ይላል። እሱን ስንነካው ያወርድልናል። የዛሬ ቪዲዮ ይሄንን ይመስል ነበር። አይቶት እንደሚረዳችሁ ተስፋ አድርጋለሁ። ከወደዳችሁት ሰብስክራይብ በማድረግ ለሌሎች ቪዲዮዎች ኖቲፊኬሽን እንዲደርሱት ይሁን። አስተያየት ካሉት በሴክሽን ዳውን ቢለው እንዲገልጹልኝ ጠይቃለሁ። አመሰግናለሁ።